ዶክተር ይዞኛል ከአንተ ነው ያለችው ተፍክረኝም እኮ ልል አልችልም ምክንያቱም ልቧም ስሜቱም ሷ ነው በጣም የምትቀራረቡት ሰው ወይም ደግሞ በጣም በቃ እንደ እህት እንደ ወንድ የምምታዩት ሰው መጦ ለእናንተ የፍቅር ጥያቄ ያቀርቡላችሁ ወይም ደግሞ ባላሰባችሁት ባልጠበቃችሁት እናንተ ውስጥ ምንም አይነት ፍቅርም ሳይኖር የፍቅር ስሜት ሳይኖር መውደድ ብቻ እያለ የፍቅር ስሜታቸውን ቢነግሯችሁ ቢገልጹላችሁ ምን አይነት መልስ ይኖራችኋል ወንዶችም ሴቶችም ማለት ነው እና ዛሬም ብሩክን ያጋጠመው በጣም ከሚወዳት በጣም በቅርብ ከሚቀራረቡ አንድ ሴት ጋር እንግዲህ ብዙ ጊዜያቸውን አይታችሁ ከሆነ ቪዲዮ በደንብ ይሰራሉ በጣም በጣም ብዙ ልጆቹ ስለሷ ብዙ ነገር ሲሉ ነበረ እኔም ያየውት ነገር ነበር እና ዛሬ እንግዲህ አፈንድታው በቃ ለአንተ ስሜት አለኝ ስለዚህ እንልነግረ ፈልጋለሁ በማለት እንግዲህ ስሜቷ የብሩክ ምላሽ ምን ሊሆን ይችላል በጣም ብዙ አስተማሪ ነገሮችን እናወራበታለን ስለዚህ የተናገረው ነገር አለ እኔ የሰማሁትን ብቻ የሰማ ሰው ካለ ላይክ ያድርገ ይሄንን ቪዲዮ ማለት ነው ሰላማችሁ ይብዛልኝ የተወደዳችሁ የቻናሌ ቤተሰቦች በነገራችን ላይ ቶሎ ቶሎ ማወራው ያው ቪዲዮ ረዘም ብሎ እንዳያሰለቻችሁ አጠራርጌ ሀሳቤን ገልጬ ቶሎ ፈጠን ብዬ እናንተም ብዙ ሰዓታችሁን እኔን የኔን ቪዲዮ በማየት እንዳትጨርሱ በማለት ነውና ይህንን ቪዲዮ ላይክ አድርጋችሁ ጀምሮ ስትጨርሱ ደግሞ ሰብስክራይብ ማድረጋችሁን አትርሶ ፕሊስ ፕሊስ ዬ ወደ 20k አስገቡኝ በጣም ትንሽ ነው የቀረኝ ማለት ነው ወደ 20 ልገባ ማለት ነው ውዶች ይሄ በጣም ነው አመሰግነው ሰብስክራይብ ላረጋችሁ የልጆችም ማለት ነውና ዛሬ እንግዲህ ብሩክ እንደምታዩት በጣም ከባድ ፈተና ገጥሞታል ማለት ነው በጣም ከሚባለው በላይ ነፍሱ እስክትወጣ ያስጨነቀው ፈተና ያስጨንቀው ነገር ምንድን ነው ምንድን ነው የተፈጠረው ነገር የሚለውን ነገራችኋለሁ ብዙ ነገሮችን እንማማርባቸዋለን ብዬ አስባለሁ ይህንን ርዕስ አንዳንድ ይዘን ስንመጣ በውስጡ ብዙ የምናወራቸው ነገሮች አሉ ጠቃሚ ነገሮችን ነው እኔ ይዥ ጠቃሚ ካልሆኑ እኔ አላመጣም ሲጀምር ጠቃሚ የማይሆን ቪዲዮን አላይም የሚያዝናናኝን አስተማሪ የሆነ ነገር ቪዲዮ ነው የማየው ና ከዛም ውስጥ ይሄ ቪዲዮ በጣም አስተምሮኛል ብዙ ነገር ማለት ነው እና ምንድነው የተፈጠረው እንግዲህ እንደምታዩት ከብሩክ ጋር በጣም የተቀራረበ ጓደኝነት አላቸው ቲክቶክ ላይ ቪዲዮ ላይ ጠፍተው አያውቁም እንደውም ሀሰንን ራሱ እየሰደቡት ነበረ የሀይሚ ወዳጆች በጣም እየሰደቡት ነበር እሱ ነው ሳይፈልጉ እያቀራረበ እነዚህ ልጆች ወደማ የሆን መንገድ እየመራቸው ያለው ምክንያቱም ከሀይሚ ውጭ ከፋፊ ጋር እንድናየው አንፈልግም ፋፊ ደግሞ ሁሌ ከእሱ ጋር ነው የምትታየው ቪዲዮ አብራ ትሰራለች አብራ ፎቶ ይነሳሉ ምናምንና ና በተለይ በእሷ ቲክቶክ አካውንት በጣም ብዙ ቪዲዮ አላቸው ብሩክና ፋፊ ማለት ነው እና ዛሬ እንግዲህ ላናግር እፈልጋለሁ ብላ ደውላ ቤቷ ድረስ ነው የጠራችው ና ከመጣ በኋላ እኔ በጣም ጨንቋታል ለመናገርም እሱም በጣም ፈርቷል ምንድነው እንደዚህ ፊታችሁን ጥላችሁ ታሰንም እሷም በጣም ፊታቸውን አጠቋቁረው የሆነ ድብር አይነት ፊት ደብሯቸው ነው ያገኛቸው ና በጣም እሱም ጨነቀው ምኑናችሁን አረበ እናታችሁ ንገሩኝ ብሎ ለምኗቸው ነው ና በኋላ ላይ እኔ በቃ ለአንተ የፍቅር ስሜት ተሰምቶኛል ነው ያለችው ማለት ነው ና ብሩክ በጣም ነው የደነገጠው በጣም ብዙ ነገሮችንም ነው የተናገረው አንዳንዴ አንድ ሰው ሴትም ሊሆን ይችላል ወንድም ሴት ልትሆን ትችላለች ወንድም ሊሆን ይችላል ና የሆነን ሰው ሂዳ አሁን ለምሳሌ ወንድ ከሆነ ሴቷ የፍቅር ጥያቄ ስታቀርብለት ወይም ደግሞ እኔ ከአንተ ፍቅር ይዞኛል ብላ በምትናገርበት ወቅት ወንዶች አንዳንድ ወንዶች ማለት ነው ጥለው የመሄድ የመበሳጨት ለምን እንደዚህ አይነት ስሜት ተሰማሽ እስከ ማለት የሚደርሱ በጣም ጓ የሚሉ እንዴት በምን ምክንያት ምናምን ብለው የሆነ ውስጧ እሷ የፍቅር ስሜት የተሰማት እሷ ነች እነሱ ስለተፈቀሩ ብቻ ጓም አሉ ሴቶችም እንደዛው አንድ ወንድ ልጅ እኔ በጣም ወድጄሽ አለው ተመጅተሽኛል ኢቨን መንገድ ላይ ስታልፋዊቷ ተራሱ ሊሆን ይችላል ያፈቅራ ትችል ልጅ እና ፍቅር መምጫው አይታወቅም በየትኛው መንገድ በማን ከማንጋ እንዴት እንደሚመጣ አይታወቅም እና ብሎ በሚናገርበት ጊዜ በጥፊ እስከ መማታት የምትደርስ ሴት አለች ይሄ አላውቅም ምናምን ብላ ብዙ ነገር ምታረግ ምላሽ እና ብሩክ ዛሬ ምን አይነት ቪዲዮ ሰራ ወይም ደግሞ ምን አይነት ነገር ተናገራት እች ልጅ አሁን ጓደኛው ነጭ ወንድሜ ነው የምትለው ሁሌ እሱ መህቴ ነው የሚላት ግን በመሀል እኔ ካንተ የፍቅር ስሜት ተሰምቶኛል ወይም ደግሞ አንተ ናፍቀር ያለው ብላ ስትነው ምን አይነት ምላሽ ሰጣት ብዙዎቻችን ያው ምን ምላሽ አለ ኡነት ለምንናገር አይሆንም የሚል ምክንያቱም ከአይሚ ጋር ምን ነገር ስላለ አለ ለዚች ልጅ ለፋፊ አይሆንም የሚል መልስ ነው የሚሰጣት ብዬ ነው የገመትኩትኝ እኔ መጀመሪያም እና ከዛ ብሩክ በጣም አስተማሪ ነገር ነው የተናገረው ጓላልም እግዚአብሔርን ውስጡን በጣም ጨንቆታል በጣም በቃ ገርሞታል የሚናገረው ሁሉ ጠፍቶበታል ግን አውጥቶ ማለት ነው ስሜቱን አልተናገረም ግን ተጨንቆ ተጠቦ ውስጡ ያለውን ነገር አስቀምጦ እሷ እንዳትጎዳ ሲያወራት የነበረው መንገድ እኔ እግዚአብሔር ምስክሬን እንበይ ነው የመጣው አልዋሻችሁም ለምን እንደሆነ ታውቃላችሁ መፈቀር ጸጋ ነው ማፍቀርም መፈቀርም ጸጋ ነው መታደል ነው ግን አንድ ሰው በድንገት እንደዚህ ማትጠብቁ ሰው ጭራሽ አስባችሁት አለማችሁት ማታቁ ሰው መጦ አፍቅሬ ያለው ወይ አፍቅሬ ሻለው ብሎ ሲነግራችሁ በጣም ከባድ ስሜት ነው የሚሰማው ያልሆነ ውሳኔ ልትወስኑ ትችላላችሁ እና ብሩክ ግን ከመቀመጫው ራሱ አልተነሳም ፋፊ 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 እያለ ነው በጣም ሊያረጋጋት እየሞከረ የነበረው እንደዚህ አትሆኝ እኔ ምንም አስቤሽ አላውቅም ጭራሽ ጭራሽ አንቺ ወንድሜ ነው ምትኝ እኔም እናቴ ልጅ እህቴ ነው ማይሽ እንጂ ከዛ ውጭ ምንም አይነት ለአንቺ ስሜት የለኝም ሊኖረኝም አይችልም ብሎ ነው የመለሰላት ና በኋላ ላይ ግን ከፋው ሀሰን ደግሞ ምን ነው እንደዚህ ከፋ ሲለው አይ በቃ ስሜቷን ባለመረዳቴ የሆነ ማንም ሴት በእኔ ምክንያት እንድታለቅስ አልፈልግም የሴትንባ እንዲኖርብኝ አልፈልግም እንድትጎዳ አልፈልግም እና በጣም በተደጋጋሚ ይቅርታ ሲጠይቃት ነበር። እግዚአብሔርን በጣም ነው ያስገረመኝ በቃ ብሩክ ማለት ነው በጣም በቃ ይቅርታ ይቅርታ ሲላት ነበር በእርግጥ አንዳንዴ ያፈቀራችሁን ሰው መልሶ አለማፍቀር ከባድ ነው በጣም በእናንተ የሆነ ሰው እናንተ አፍቅሯችሁ አለመረዳት በጣም ከባድ ስሜት አለው ይህንን ስሜት እኔም በደንብ አውቀዋለሁ ምክንያቱም እናንተ የፍቅር ስሜት ሳይኖራችሁ ያን ሰው መጣ ብላችሁ እሺ ብላችሁ የፍቅር ጥያቄውን ተቀብላችሁ ልትኖሩ አትችሉም ምክንያቱም ምንም አይነት ስሜት ለዛ ሰው ፍቅር ከሌላችሁ አብራችሁ የሚኖረው በድናቸው ነው ስለዚህ ያ በጣም ከባድ ነው የባሰ የሚያፈቅራችሁን ሰው መጉዳት ነው እምቢ ማለትም መጉዳት ነው አብራችሁ መቀጠልም መጉዳት ነው በዚህ ውስጥ የሚወሰን ውሳኔ በጣም በቃ የተፈቃሪው ውሳኔ እጅግ በጣም አስቸጋሪ የሚጨንቅ ነገር ነው ብዬ ነው ማስበው እና ብሩክም ከዛ አንጻር ነው እኔ እንደናት ልጅ ነው መሽ ከዛ ውጪ እንደው አሁን እንኳን አብረን እንሆን ብዬ ምንም መንገድም በቃ ተስፋ ልሰጥሽ አልፈልግም በጭራሽ የማይሆን ነገር ነው መቤቴን እያለ ነበር ና ሀሰንን እንደውም ተቆጣው እዚህ ጋር በደንብ አስተውላችሁ ሰምታችሁ ከሆነ እኔ እያንዳንዷን የሰማዋት ና ሀይሚስ ምን ሀይሚንም ማስከፋት አልፈልግም እያለ ነበረ ማለት ነው አሰን እንደሁም ተቀበላት አይነት ነገር የሆነ አውርቶ ጀምሮ ነበር ግን እማየሆን ነገር እኔ ልሰጣት ተስፋ አልፈልግም አንደኛ ልትሄር ነው እችልሽ ደግሞ ከእህትነት ውጪ በሌላ መንገድ አስቢያት ቢያትም አላውቅም እሷም ታስበኛለች ብዬ አላቅም ስለዚህ እማየሆን ነገር ነው ፋፊ ቅርትድግልኝ በቃ መልሽ ፍቅር ልሰጥሽ ስላልቻልኩ አብረን እንሆን ምናምን ብሎ በጣም ነ የተጨነቀው አስተማሪ ነገር ነው የተናገረው ለምናአፈቀድ ለምንወደድ ልልሽ አልችልም አለ ልብሽም ስሜትሽም አንች ጋ ያለው እውነቱን ነው አንድ ሰው ለምን አፈቀርከኝ ለምን አይባልም ፍቅር ደግሞ በየትኛውም ማጋጣሚ ከየትኛውም ሰው ጋር ሊይዝ ይችላል እና ኢቨን እህቴናት ወንድሜ ናት ከሚባባሉ ሰዎች ራሱ በጣም ከመቀራረብ የበዛ እንደዚህ የት ነገር ሊፈጠር ይችላል እና ብሩክ ግን ከምንም በላይ ያስደሰተኝ ይበልጥ በቃ እንዳከብረው እንደወደው ነው የጨበቀ የዛሬው ቪዲዮ በጣም አስተማሪ ነገር ነው አልተቆጣትም ለምን ፍቅር ያዘሽ ብሎ ከመቀመጫው አልተነሳም በቃ አልኮራም አልተናደደ አልተበሳጨም ግን ውስጡ ለራሱ እያስጨነቀው ነበር ተረጋግቶ ነበር ሲያወራት የነበረው እና በጣም የሚገርም ምላሽ ነው የሰጣት አብሬሽ አልሆንም ግን ደግሞ በእኔ ምክንያት ምንም አይነት ነገር እንዲከፋሽ እንዲደብርሽ አልፈልግም ብሎ እሷን ነው ይበልጥ ሲያጽናና ሲያበረታት የነበረው እና ሌላው አንድ ትልቅ የሰማሁት ነገር አለ እውነት ስለ ሀይሚ ሲያወራ ሀይሚ ሳያወቅ ኔ እንደዚህ አይነት ነገር እንደማይመቸኝ ሀይሚስ ምናምን ብሎ የሆነ የቀጠለው ነገር አለ ና በጣም ነው የገረመኝ ስለዚህ ከሀይሚ ጋር እንደሚሆኑ በጣም እያረጋገጥ ከሆነ ኔ 8ኒአምስት ፐርሰንት ላይ ደርሻለሁ አስራ ምናምኑ ፐርሰንት እንግዲህ ፈጣሪ ያውቃል እውነት ለመናገር ማለት ነው እና አንዳንድ ልጆች ደግሞ ቀለበት ይሰርላት ቀለበት ቀለበት የምትሉ ልጆች አላችሁ ለሀይሚ ማለት ነው ገና ኮ ቀለበት ለማድረግ ወይ አብሮ ለመኖር ምናምን ምናምን ሲጀምር የፍቅር ጥያቄ መች ያቀረብላት መች አብሮ እንደሆኑ ሁለታቸው መች ተረጋገጠ እንደዛ ሳይሆን ቀለበት አርግላት ምናምን ማለት እንደዚህ መገፋፋት አለብን ብዬ አላስብም እውነት ለመናገር ማለት ነው ይሄ የራሳቸው የሁለታቸው ህይወት ነው እኛ እነሱ በሚያደርጉት ነገር መልካም ነገር ከሆነ ከስር ከስር እየተከተልን እነሱም ማበረታታት ቪዲዮቻቸው ማየት ገንዘብ እንዲያገኙ ማድረግ እንዲሁ ፍቅራቸው እንዲጨምር ጥሩ መልካም አስተሳሰብ እንዲኖራቸው ጥሩ ነገር መናገር እንጂ እዚህ ጋር አግባት ቀለበት አርግላት ምናምን የማለት መብት የለንም በጭራሽ ማለት ነው ምክንያቱም ይሄ ነገር እርጋታ የሚያስፈልገው በማሰብ የሚወሰን ነገር እንጂ እንደዚህ አብረው ቪዲዮ ስለሰሩ ምናምን ምናምን ነገር አብራችሁ ሁኑ ቀለበት እሰርላት ምናምን አይባልም እንደዚህ ተረጋጉ በጣም ማሰብ ይጠበቅባቸዋል ገና ወጣቶች ልጆች ናቸው ስለዚህ ቀስ ብለው ገና ረዥም ሰፊ ጊዜ አለው ዋናው ነገር ሁለታቸው አይጣሉ አይራራቁ አብረው ሁሌም ቪዲዮ ይስሩልን እንጂ ማለት ነው እንደው የሆነ ሰዓት ላይ እንደው እንጨቃጨቅ እንጣላ እንኳን ቢሉ ተመልካች እንዳይጣሉ እንዳይራራቁ ያደርጋል በእውነት ነው የምላችሁ ባለፈው ራሱ ለሶስት ቀን ተኮራርፈው ነበረ በኋላ ላይ ግን ኮሜንቶችን ሲያይ ብሩክ ራሱ ታሞ የነበረው ልጅ ጨጓራይ ና ብሎ የነበረው ልጅ ደብሮት የነበረው ልጅ ማለት ነው ሀይሚ ቡራ ሃይሚ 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 ያለን ጊዜ ኮሜንት በመንጽፍበት ጊዜ ብሩክ ያንን ኮሜንት አይቶ ድጋሚ ተታርቀው እያወሩ እንዲመጡ ምክንያት ሆነናል ብዬ ነው ማስበው እና ምንላላችሁ ፈልጌ ነው እንደዚህ በመልካም ነገር አብረን እኔ እነት ለመናገር ሃይሚን ያለ ብሩክ ብሩክን ያለ ሀይሚ ማየት እኔ እንጃ የሆነ ቪዲዮ ሲሰራ የሆነ ቅር ይለኛል በቃ አልዋሻችሁም አሪፍ ቪዲዮ ሊሆን ይችላል እኮ እነሱ ብሩክም ብቻ ለብቻው የሚሰራው ሀይሚም እንደዛው ግን አብሮ ሲሆን ላይ የሆነ ሙልት ያለ ነገር ደስ ቢዩ አይመስላችሁም የሆነ የሆነ ነገር እኔ እንጃ አላቅ ሲጣፉ የጎደለ ነገር አለ በቃ አንዳቸው ካንዳቸው ማለት እና ይሄን ያህል ነው እንደ ቤተሰብ ነው አሁን ላይ እነሱ ባያቆንም እኛ በደንብ አይተናቸዋል ቀርበናቸዋል አውቀናቸዋል እና ኢቭን ስለ ግል ባህሪያቸው ራሱ በደንብ እያየን ያለንበት ሁኔታ ነው ያለውና ስለ ሀይሚና ቦራ ያው የሆነ ቀን ላይ መሆኑ አይቀርም ግን ደግሞ ጊዜ የሚወስድ ነገር ነው እና አሁን ላይ በዚህ ሄዱ እንደዚህ አርጉ እንደዚህ አርጉ የማለት መብት የለንም ግን አብሮ ቢሆኑ መልካም ኞታችን እንመኛለን እንፈልጋለን እና ዛሬ አንድ ማረጋገጫ ሰምቻለሁ በጣም ደስ የሚል ነገር ነው በመጨረሻም እንግዲህ ፕራንክ እንደሆነ ልጅቷ ማለት ነው እንደውም በጣም ረዥሙን ደቂቃ አስጨንቀው ነበረ ና ብሩክ አንድም ነገር አልተሳሳትም በሚገርም ሁኔታ ና ልንጅታው መጨረሻ ላይ በቃ ሳቋ መጣትና አቋረጠችሁ በቃ ፕራንክ ነው በጥፊ በጥፊ ቢላት ራሱ ደስ ይለው ነበር ምክንያቱም በጣም ነበር የደነገጠው ምናምን ና ብሩክ ውሃ ጠጣ ጨነቀው የሆነ የሚገባበት ነገር የሆነ ነገር ቢውጠው ራሱ እዛ ውስጥ የሆነ መደበቂያ ቢያገኝ ፈልጎ ይደበቅ ነበር ና በጣም አስተማሪ ነገር ነው ልጅቷም እንግዲህ ሌላ ሀገር እንደምትሄድ ተናግራለች ፋፊ ነው ስማ ይቅርታ ልጅቷ እያልኩኝ ና በጣም እያለቀሰች ነበር ሀሰን የሆነ ሰዓት ላይ እያባበላት ነበረ አንዳንዴ የተለማምዶ መለያየት እጅግ በጣም ያስጠላ ነገር ነው ከባድ ነገር ነው ግን መልካም ጉዞ ይሆንልሽ ቤታቸውን እንግዲህ እንዲጠብቅላት ብሩክም እንግዲህ ቁልፍ ሰጠዋለች ቤቴን አደራ ብላ ማለት ነው ጓደኝነታችሁ እስከ ጥግ ድረስ ነው በጣም ደስ ይላል በዚህ ዘመን ጓደኛን እንደ ልጅ ነው የማይሽ ማለት በራሱ ለእሷ ትልቅ ቦታ እንደ ሰጣትን ያየሁት ለሴት ልጅ ያለህን ክብርም በዚሁ አጋጣሚ በደንብ አይቼበታለሁ የሚገርም ነገር ነው በእውነት ነምላችሁ ና ደስ ይላል በቃ እሷ ራሷ አንባ ነው ስለ እናንተ በጣም በቃ ተቀራረባችኋለች ለምዳችኋለች ሄዳ የሆነ ጊዜ ቆይታ ለመምጣት ራሱ በጣም እንባ ነው የተናነቃት እና ያ ማለት የእናንተን መልካምነት ያየውበት ቪዲዮ ነው ማለት ነው እና ብቻ ለሁሉም ነገር ጊዜ አለው ቦታ አለው በሰላም ደርሳ ትመለስ ይህም ቤት እንግዲህ እያጸዳችሁም እየወለወላችሁም በደንብ በስርዓት ይዛችሁ ጠብቁኝ ብላለች አሰን ራሱ ግን በጣም ምርጥ ሰው እኮ ነው ግን የምሬን ነው የምላችሁ እስኪ ሰብስክራይብ አድርጉት እሱን በጣም ጎበዝ ነው ከና ሀይሚ ከነቡረ ሁሌም ሲሰራ ደስ ይለኛል ከካሜራ ጀርባም አለ ከካሜራ ፊትም አለ ይመጣል ና ሰሞኑ እንደሁም በእሱ ቻናል ጠፈት ብሎ ነበር የሚገርም ሀሳብ ነው ይዘ የመጣው ብቻ ብሩክን ተበቅሎታል የሆነ ሰዓት ላይ ማሄን እንግዲህ ፕራንክ አድርገዋት ነበር አስለቅሰዋት ነበር ያንን ብድር ለመመለስ ነው ሀይሚ ደግሞ ጠብቂኝ ብሏታል እንግዲህ በዚህ መንገድ አስጨንቆታል በጣም በትክክል በቃ መቶ በመቶ የሆነ መቶ ፐርሰንት የሆነ ፕራንክ ነው እግዚአብሔርም በጣም የተሳካላችሁ ልጅቷን በደንብ አላወራችን በእርግጥ ብዙ ነገር ግን ሳታወራ ያንን ሁሉን ነገር ብሩክ እንዲያወራ አድርገዋለች እውነት ለም ብታወራ ደግሞ በስማም ተነስታ እያለቀሰች ምናም ብትለምነው ብትንበረከክ ካላቀፍኩ በቃ ካልተረዳኝ ምናምን ብትለው ደግሞ ፕራንኩ ይበልጥ በቃ ደስ ሲል ነበር ግን ብሩክ ጥሎ የሚወጣ ይመስለኛል አላውቅም አሁንም ተረጋግታ ነው እያወራችሁ ነበር ነው ተረጋግቶ ሲያወራት የነበረው ና ጥሎ የሚወጣ ይመስለኝ ነበረ ብቻ ግን የሚገርም ፕራንክ ነው ደስ ይላል ሀይሚ ደግሞ እንግዲህ ትሰራላት አለ ብዬ አስባለሁ አንተ ኮኖ ግን የምትቀምመው ከካሜራ ጀርባ ብ ይናርጉ ይናርጉ እያልክ ማለት ነው ብቻ አይሚዬም ቡራ መልካሙን ነገር መኝላቸኋለሁ ለሁለታችሁም እና ፋፊ ደግሞ መልካም ጉዞ እንዲሆንልሽ እመኛለሁ ውዴ ቻናል ቤተሰቦች እንግዲህ ይንን ቻናል እስካሁን አይታችኋል ይ ቪዲዮ ተመችቷቸኋል ሀሳቤን ወዳችሁታል ስለዚህ ሰብስክራይብ አድርጉ እግዚአብሔርን አይከፈልበትም እኮ ቅመሞች ቅመሞችዬ ሁላችሁ ማለት ነው የምር እናንተ ከተባበራችሁ እኔን መቶኬ ማስገባት አያቅታችሁም በእውነት ከተባበራችሁ ቅንነት ካለባችሁ ቅን እንደሆናችሁ አውቃለሁ ስለዚህ እኔንም በቀናነት ሰብስክራይብ አድርጉኝና አበረታቶኝ ቪዲዮ ደግሞ እስከ መጨረሻው እዩ አቋርጣችሁ አትውጡ ሀሳብ ስትሰጡ ቪዲዮን ሳታዩ አትስጡ ማለት ነው ና እንግዲህ ብሩክ ለዚህ ቤት ቁልፍ ተረክቧል ምርጥ ጓደኛ ነው ከጓደኛም በላይ በላይ ነው በጣም በቃ ታማኝነቱን ትህትናውን ለሴት ልጅ ያለውን ክብር ያየውበት ቪዲዮ ነው እጅግ በጣም የዛሬው ልዩ ነው እኔ በጣም ነው የተደሰትኩት ልጅቷ እንግዲህ እሷም ይቅርታ በጣይቀዋለች እኔ እንደ ወንድሜ ነው ማየ ሁሉ ነገሮች ወቼ ናቹ ምላለች እና ሀሰን ደግሞ አንተ ነገረኛ በቃ ነገሩ አለኩ ሰው እንደዚህ ጁን አጣጥ ማቆጭ ብለ ሲሰማ ነበር ሪ በጣም ነበር ሲያስቀኝ ነበር በማህሊ የሆነ ነገር በያላት እሷ ራሷ ደንግጣ ጻጥ ነው ያለችው ስሜት አይታ በስማ ነፍሱ ኪወጣ ነው ብሩክን ያስጨነከው እኔ እንጃ ሀይሚና ቡሩክ ይሰሩላ አልብ ያስባል ሀሰን በሰፊው ጠብቅ ከባድ ፍራንክ ነው የሚያደርጉና በያላችሁበት ሰላማችሁ ይብዛልኝ ዛሬ ቪዲዮ በጣም አበዛውባችሁ ወዳችኋለሁ ባይ ባይ